እንዴት አደራችሁ? ሰሞኑን በተፈጠረው መጠነኛ በወንድማማች መካከል ተፈጠረ ኩርፊያ ስንሰበሰብ ቆይተናል። ለአባቶች አላቅም ሚስጥሩን ለኔና ለአንዳንድ ወንድሞቼ ለሽማግሌዎቹም ለነጋሻባተ ሁሉ ትልቅ ትምህርት ያገኘንበት ሂደት ነው። ክርስቶስ በምድር ሳለ በርከት ያሉ ሰዎች መጥተውበት እንደራባቸውም ሲያይ ምግብ እንደምታቁት አበላቸው በማይጠብቁት መንገድ እና እነሱም ደስ አላቸው። ያጀቡትም ሰዎች ምግብ ማዝነብ የሚችል ብዙ ሺ መመገብ የሚችል አምላክ ስለሚከተሉ በጣም ኩራት ተሰማቸው እንደምታቁት። በማግስቱ ያቺ ምግብ ፍለጋ መጡ። ያኔ የግድም ክርስቶስ አልነበረም። ሲያበላም አስተማረበት ምግቡን ለምን ሊያበላቸው እንዳልፈለገም አስተማረበት። እነሱ በየቀኑ ያበላ እንዲነክስ ነው ፍላጎታቸው። ምግቡም ሲመጣ ምግቡም ሲቀር ግን ትምህርት እንዲሆናቸው ነው ለተከታዮቹ ያደረገው። እና ከዚህ ሂደት አባቶች ምን እንደተማራችሁ አላቅም። እኛ ብዙ ተምረናል። የምድር ነገር ውሸት መሃል ላይ የሚመላለሱ ሰዎች አንድን የከበረ ነገር እንዴት እንደሚያረክሱት አይተናል። እና ዛሬ የሚኖር መድረክ የመጨረሻ ነው። ማሳረግ የመድረክ የዛሬው መድረክ እንደ ከዚህ ቀደም ተሰብስበን ምን በተነበሰ ሳይሆን ተሰብስበን በጋራ ማድ እንቆርስበት ነው። ለእናንተ በህይወት ዘመናችሁ ብዙ የምትማሩበት ብዙ የምታስተምሩበት እንደሚሆን ተስፋ አደርጋለሁ። የሰላም አለቃ የሆነውን አምላክ እንከተላለን ስለምትሉ ሰላም እንደምትወዱ ተስፋ አደርጋለሁ። ሰላምን የመሰለ ነገር የለም። ሰው ለሰላም ሲል የሚተው የሚከፍለው ብዙ ነገር አለ። እንግዲህ ሰሞኑን ለጸብ እንኳን ምን ያክል እንደደከምን አስቡት። ስንት መግለጫ ስታወጡ፣ ስትከራከሩ፣ ስትሰበሰቡ፣ ስትመካከሩ ለምን ለጸብ? ለሰላም ግን ከዚያ በላይ ልባችን ተሰብሮ ዋጋ ብንከፍል ኪሳራ የለውም። እና በዛሬው ውይይታችን ኮድ ኦፍ ኢንጌጅመንት አለ፣ እንገናኝበት ስርዓት አለ። ከዚህ በቀኝና በግራ ካላችሁ አባቶች እያንዳንዱ የሚወጣው ቃል እያንዳንዱ የሚወጣው ሐሳብ መንግስትን የሚመሩ ሰዎች፣ ከፍተኛ ብዙ ሰራተኛ ያላቸው ባለሀብቶች ያሉበት ስለሆነ እንደ ወንጌል ንገሩን። የምትሰዳደቡ ከሆነ እኛ ሞተን እንሰዳደባለን። ከየት አመጣችሁት ካሉን ከነሱ ተምረን እንላለን። የምትከባበሩ ከሆነ እኛ ሞተን ያጠፉትን ይቅር ብለን እንከባበራለን። ከየት አመጣችሁት ሲሉ ከአባቶቻችን ተማር እንላለን። ይቅር የምትባባሉ ከሆነ ብዙ ጉዳይ አለን እኛ። ብዙ የሰደቡን አሉ፣ ብዙ የታሰሩ አሉ፣ ብዙ ጥያቄ አለ ገና። ይቅርታ እናንተ ውስጥ ቃየን እኛም ይቅር እንላለን ከእናንተ ተምረን። ያላስተማራችሁንን ነገር ግን አትጠይቁን። ያልዘራችሁትን ነገር ለምን አልበቀለም ብላችሁ ግን እንዳትጠይቁ። ዛሬ ለኔም ለስራ ኃላፊዎችም ለሽማግሌዎችም የምፈልገው ነገር ትህትና፣ የተሰበረ ልብ፣ ሰላምን የሚሻ ወንድምን የሚያከብር ማንነት ነው። እሳቸውን አባት እሳቸው ካላከበሩ ስለምን ምን ብሎ ሊያስተምሩ ይችላሉ? እና በመካከላችሁ መከባበርን መደማመጥን ሐሳብ መቀባበልን ምናልባት ድካም እንኳን ካለ መደጋገፍን እንድታሳዩን በጣም በታላቅ ትህትና ጠይቃችኋለሁ። ኦርቶዶክስ በጣም እድለኛ ቸርች ናት።
አሁን እናንተ ሰሞኑን ተጨነቅን ተናጥን ትላላችሁ እድለኞች ናችሁ ትልቅ ትምርት አግኝታችኋል ኦርቶዶክስን የሚያፈርስ መርዝ በኦርቶዶክስ ውስጥ እንዳለ ብልጽግናዎችን ብዙ ትምርት አግኝተንበታል እኛን የሚያፈርስ መርዝ በውስጣችን እንዳለ ኢትዮጵያን ተምሮበታል ኢትዮጵያን የሚያፈርስ መርዝ በእኛው በኢትዮጵያን ውስጥ እንዳለ ለምን ባብ ኖረ ለምን ባብ መርዝ ይዞ ይዞራል አይባልም ባብን ማኔጅ ማድረግ ነው እንጂ ተፈጥሯል ከመርዙ ጋር አለ እንዳያጠቃ እንዳያጠፋ መከላከል እና እንደ ትልቅ ትምርት ከወሰዳችሁ እኔ በኔ ሐሳብ ማታም ሳስብ የነበረው ኦርቶዶክስ ምናልባት የበለጠ ጠንክራ የበለጠ አበባ የበለጠ ብዙዎች የምታጠፋበት እድል ያገኘች ይመስለኛል በአንዳንድ ኩርፊያ የተበተኑ በጎችም ሊሰበሰቡ ይችላሉ እንደዛ ነው የምገምተው ግን ውጤት የመጨረሻ ያማረ ውጤት የሚለካው በእናንተ በእያንዳንዷ ቃል አረፍተ ነገር አለም በእያንዳንዷ ቃል ውጤት ነው ይሄን ታሳቢ አድርጋችሁ በዚህ ወገን ያላችሁ አባቶች በዚህ ወገን ያሉ አባቶች በጣም እንደሚወዷችሁ በሰሞኑ ውይይታችን የእናንተን መጉደል በከፍተኛ ሀዘን ሲያነሱ እንደነበረ በእናንተ መሄድ በእናንተ መለየት በፍጹም ደስታ የሌላቸው መሆኑን አብረን ተወለድን የሚሉ ሰዎች እንደነበሩ እያሰባችሁ በዚህ በኩል ያላችሁ ደግሞ ሀዘን ተሰምቶናል ተገፍተናል የሚሉ ሰዎች ስለሆኑ በአባትነት ስሜት እንዴት ማቀፍ እንደሚቻል በማሳየት ውይይት እንድትጀምሩ አደራላለሁ። እኛና ታዛቢዎች ዋናው ስራችን መማር እድሜ ልካቸው ወንጌል እየሰበኩ ራሳችን ሞተናል የሰማዩን መንግስት ለመውረስ እንጂ በመድር ምንም ተስፋ ምናረገው ነገር የለም ያሉ ሰዎች እንዴት ችግር እንደሚፈቱ ዛይን ማርና እኛ ደግሞ መነዝረዋለን ነገር ትግራይ ጋር ተቋጨም ገና ብዙ ጉዳይ አለን እና አስተምሩን እንዳባት አስተምሩን መቼም ጸልያችሁ እንደመጣችሁ ተስፋ አደርጋለሁ ግን የዛሬው መድረክ ለየት ያለ ስለሆነ በዚህ በኩል አንድ አባት በተራ ተጸልዩና ከጸሎት በኋላ ወደ ውይይታችን እንቀጥላለን በስም ወወልድ ወመንፈስ ቅዱስ አሐዱ አምላክ እስካሁኗ ሰዓት በረድኤት ያልተለየህን አምላካችን እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ ሰዓተ ሌሊቱን ባርከ ቀድሰ እኛን ሁላችንንም እንዲህ ያማረ ጸሎት የሰጣችሁ እግዚአብሔር ደግሞ የርቅ ጥበብ ይስጣችሁ። በሰሞኑ ስብሰባ ብዙ አባቶች ጋር ለመገናኘት ለመተዋወቅ እድል አግኝቻለሁ። እና ዋናው የኔ ስብሰባ ከመጀመሪያ በፊት 1-2-3 ደቂቃ ለአንድ አባት እድል ሰጣለሁ። እኛ አባናት ናይል ይባላሉ። ሮሚኛ እና ማሪኛ ሳምሮ ይናገራሉ። ከባድ ሰባኪ ናቸው። ፍቅርም ያቃሉ ሲጣሉም ደግሞ እስከመጨረሻው ይጣላሉ። የጸብን ክፋትም ያቃሉ የፍቅርን ኃያልነትም ያቃሉ። እና ሰሞኑ በነበረው ውይይት ብዙ የረዱኝ ናቸው። ሲከፋቸውና ሲያዝኑ እስከ ጥግ ይናገራሉ። መለስ ደግሞ ሲሉ ይቅርታንም ያቃሉ መሰብሰብ ያቃሉ። እና እንደ 5 ደቂቃ ስለ ጸብ ከዚያ ደግሞ ስለ ይቅርታ ስለሳቸውም የልብ ገርነት የሚያሳይ ንግግር ካደረጉልን በኋላ ወደ ሰዎችን እንገባለን። አባናት ናይ ለሰሞኑን ሚጣፍጠውን ቋንቋ ዛሬ መስማት ትፈልጋለህ? አትከፈልም ሃይማኖቴ አትከፈልም ሃይማኖቴ አትከፈልም ሃይማኖቴ አትከፈልም ሃይማኖቴ
كبر تكلاي منستر كبران منستروج سلا تفكر لين يا مسجنا الله أباتو تيم ده من الدراتشو كسابيك الإيلك سلا فكر بن الناجر ملكامي مسلينيال يمنا ملكو أملاك يفكر أملاكناو يسلام أملاكناو يمي أستدادرن يمي غزان بفكرناو بسلامناو أمباغن ننجي مادلن ملونة أن ستون يعني الناس أن تجرن أكبرو بنس أن تجرن تتكمن فرتنو سايهون ودنو عندنا ملكو سفترنم جناك جمرو كليلو تشوف فترات ليتونو يعني فترن ليلو تشون بحساب جماشو تشون قلب من ناجر ما ترش على جن نيان سفترن كملائك تلو علقو أسبلتو نيان سفترن بجوني فترن أبجات جونو ميلو بج فترو سون بتشانو هلون نجار الزجاج تولت لسه يمين ما تشون نجار عيرو نفاسون أكسجينون باتك على الزجاج تولت ترو ما عرف يا بوتها ما الزجاج تولت بس تما ترشانو سون يفترونا فكرون جلس قلت بأفتا ترو جناك جمرو النام تروبو تاسكمتو يمينور بتن ما مريم ستو هلون اندي غزا هلون اندي ندا فكاد اللت عندي تنگر بچان داينكا يميال لأي ياتشو نگر إهن نگر كنكا اندميات تالاو السوم اندمي موت كاملاكوم اندمي اللي ياتشي نگر جمان كات اندلي اللبات ممريا ستو يسولي جم يعني نگر تقبل بدستا تقبل نوروم بدستانو نوروم سلاماوينو هوليم اغزابيرن يامسغنا لاند سبات تمسات ياهل قوينا بستمچرشا ليلا دمص مسمات جمر يما يهون نغر مسمات جمر ك نبربت فكر يميليو كسو يميارقو جن كغزابير تككل يارغو يميچيل يميمسل እንግዲህ ታሪኩን ሁላችሁም ስለምታውቁት ያንን መዘርዘር አስፈልጋ አይደለምና በኋላ ላይ የሰው ልጅ ተሳሳተ ሲሳሳት ነግሬ ያል ነበር ወይ ይሄን ነገር እንዳትነካ ገና ከመሳሳቱ የነበረውን ጸጋ አጣ ከክብሩ ተዋረደ መደበቅ ጀመረ እንደው ማንንም ሳይነካው በራሱ መሸሽ ጀመረ መደበቅ ጀመረ እግዚአብሔር እንደ ድሮ ሲመጣ ፍለጋ ሲመጣ በቦታው ሳይገኝ ቀረ ከዛ ከባቢ አልነበረም አዳም ወይ የት ነህ እያለ መጣራት ጀመረ እግዚአብሔር አሁን ለእግዚአብሔር አዳም የት እንዳለ ጠፍቶት አይደለም እና በኋላ አላዋቂ ስጋ እንደሚለብስ ሲያመላክት ነው ብለው ነው እነተም አልቀረም አዳም የተመኘው አምላክ መሆን ነበር እሱ ነገር ከእግዚአብሔር ያለ ያየዋል አሁን እግዚአብሔር ከተደበቀበት ቦታ ይቅርታ አዳምን አገኘው ቃል ገባለት እንደሚያድነው በስተመጨረሻ የሚደንቀው ሲያበጃጀው የገለጸለትን ፍቅር ገና ሲፈጥረው የገለጸለትን ፍቅር ሞተለትና የመጨረሻ ፍቅሩን አሳየው አሁን እዚህ ጋር ምን ረዳው አዳምም የተመኘው ነገር አላጣም አምላክ መሆን ነበር የተመኘው ሆነ ሰው አምላክ አልሆነም
هنا أملاك سؤالنا هنا بنيامنات كريستوس سومنا أملاكنا في السوم سو في السوم أملاكنا بلن من نامنا هنا أدم يمشي الرشا من يوتون أملاك مهونون من يوتون بكريستوس أغنيو سو أملاك مهون بريت من يو تفتص ملت سو أملاكنا مالت إن فكرون يجلسوا راسهم بمسوات بمموت هيوتنا صلفوا بمستات سلسوا مالتنا ونا يمنا ملك وعملاك يهننا ملاك فكرون يجلس قلننا ملاك يمنا سبكوا فكرنا يمنا سبكوا سلامنا اندسوا للنساسات النجلال للناطفاء النجلال صادق سبات تجيزي ودكو سبات تجيزي النسال لبال مودك كو تفات باندبا كلكو عدامن كو عنوك سوم بمات فاتو بچان نوك سوم عملاك لمهون الدلون اندن ناغن يادرقوال باندبا كلكو كريستوس عملاك بمهونو مالتن عملاكن ودمدر اندي متا كنيان دي كلاكل اندي زامدن ودا جاتشن اندي هون زامدا جاتشن اندي هون أباتاتشن انديون أدرغونا لنا يمنا ملكو يفكر عملاكنو يسلام عملاكنو أباتو تشاتشنن وندمو تشاتشنن نودا تشوالن ناكبرا تشوالن ولتو كنياك أدم بلو كسوس تشنم كدم بلو يتشومو أباتو تشناتشو أباتو تشاتشن ناتشو اند أباتنات اند تالالاك وشاتشن سناكبرا تشو زك بلن كدمي على النسوس النسات ينبرو أباتوش ناكشو عندو عبرنو كان يوغار يتشو منو مالتنو إنا عونم مني اندال عرزم دكيكا اندال وست سلامن النودال لن انفلقال لن بيتا كريسياناتشن اندي تتاوكا انفلقم حاقر اندي تاوكا انفلقم سلامن دي ناقا انفلقم فكر انفلقال لن يعني فكر دقمو يتأفاهم فكر ما ملس يمني چلو من يونن يدفرسون سلام ما استكاكل يمني چلوون ان يونن ودن نقراتش نوست سنقبا يمنا متعجونا قروش يتشالو ليون كاكزيابير استرلي በጣም ጥሩ መልእክት ነው ሰሞኑን ግን ይነገሩኝ እና በጣም ደስ ያለኝ ነገር እኔ ጨምሬበት ወደ ሰዎችን ገባለን አባ ናትናኤል ሰሞኑን ይሄን እርቅና ሰላም ለሁለት ምክንያት በጣም አብዝቼ እፈልጋለሁ አሉ። ለምን እንደነስላቸው አንደኛ እኛ ኦሮሞዎች ቤተክርስቲያን በማነጽ ለመጠበቅ እንጂ በማፍረስ ስማችን እንዲጠራ አልፈልግም አሉ። ታሪክም ነገሩኝ ለካን ያላቀም በድሮ ጊዜ ቤተክርስቲያን ተፈትና ወደ ዙዋይ መጣ ተደብቃ ብዙ ቅርሶች ጽላቶች እንደ አይላንድ ላይ እንደቆዩ የኦሮሞ አካባቢ ታሪክ ሲጠፉ መጠበቅ እንጂ ማጥፋት አይደለም። በጭለማው ዘመንም ብዙ ቦታ ቸርቾች ሲፈርሱ እዚህ አካባቢ ብዙ አልፈረሱም እና እኛ አፍራሽ መሆን አልፈልግም አሉ። በጣም ትልቅ መልእክት የተናገሩት። ሁለተኛ በዚህ በሰሞኑን ባጋጠመው ሁኔታ ከሁሉ ያዘንኩት እኔ ነኝ አሉ። አብዝቼ የምወዳቸው አባቶችና ወንድሞች የቅርቦች የሰዎች ስለሆኑ በዚህ ጉዳይ ውስጥ ያሉት የሌላው አባቶች ኩርፊያና የኔ ኩርፊያ ለየቅል ነው አሉ። እንደ ቅርበቴ እንደ ወንድምነቴ በጣም አዝኛለሁ። በዚያም ሳቢያ በነዴትም ህላፊም ተናግሬ ይሆናል። ግን ንግግሬም ኩርፊያም ቁጣዬም ከፍቅርና ከወንድምነት የመነጨ ነው እንጂ አንዳንዶች እንደሚያስቡት ወውስጤ ክፋት ኖሮ አይደለም። እንዴት ነው ያለው? እኔ ወንድም አይደለሁም ወይ የሚል ቁጭት ተሰምቶኛል። እናም ሰላሙ ሲመጣ ከማንም በላይ በደስታ አርበኛ ሆኜ የምሰራው እኔ ነኝ ብሎ ብዙ ነገር አጫወቱኝ። ይሄ ከመያመልጣችሁ ብዬ ነው እንጂ ሰምቻለሁ። እናንተ ከመያመልጣችሁና ብትሰሙት ብዬ ነው። አንደኛ ኦሮሞዎች
እንደዚህ ቸርች እንደተበቁ ምን ያላቀም ሳቸውስ ከነገሩኝ ጊዜ ድረስ የዝዋይንን ታሪክ አላቀም ነበር እና አነሳሳኛ ታሪካችንም እንደዚህ ከሆነ አሁን መጠበቅ አለብን ጭም ቤተክርስቲያን ቢይ እና እሱ እንዲናገሩ ነበር ወጭ የምሳቸው ቁጥብ ስለሆነ ተተውታል አሁን ወደ ዋናው ሰዋችን እንገባለን ከአባቶቻችን ጀምረና በእናንተ በኩል የሚነሱ ጉዳዮች እንደ ሪፖርት ማወቅ ከፈለጋችሁ ተደጋጋሚ ሰዋች አልገናል ሰሞኑ ከእናንተ ጋር ደግሞ አንዴ ተገናኝቻለሁ አሁን ሁለተኛ ጊዜ ስንገናኝ ነው ምናልባት ወደፊት ብዙ እንገናኛለን እየተስፋ አደርጋለሁ የእናንተንም ሰምቻለሁ የነሱንም ሰምቻለሁ ሁለታችሁም ጋር እግዚአብሔር በሚያቀፍ ተጨቃጭቄያለሁ እና አብራችሁ ከሆናችሁ ስለምታስፈሩ ብዛታችሁም ግርማችሁም ስለሚያስፈራ በልጅነት ለመታዘዝ ዝግጁ ነኝ ለየብቻ ከሆናችሁ የተከፋፈለ አቅም የሌለው ደካማ ስለሆነ እኔ ልቅናዬን እንጂ እናንተን አባትነት አልቀበልም ምርጫው የእናንተ ነው ከፈለጋችሁ ሰብሰብ ብላችሁ አባት ሆናችሁ እንደ ልጅ ማዘዝ ስልጣን ይኖራችኋል በውይይቱ የገባሁ የተረዳሁት ነገር ከሚያለያያችሁ የሚያቀራርባችሁ ነገር ይበልጣል ድካም አለ በእኛ መንግስት ብዙ ድካም አለ ግን በድካም ምክንያት መንግስታችን አናፈርስም ቁጭለን ገምግመን አረመን አርቀን እንቀጥላለን በእናንተ በኩልም ሀዘኖች አሉ እነዚህን በጥሩ ቋንቋ በአባትነት ቋንቋ ጉዳዮቻችሁን አንስታችሁ የነሱንም መልስ ሰምተን እኛም እንደምናስብ የኛንም ሐሳብ አጋርተን በጣም ጥሩ ውይይት አስተማሪ ውይይት ምናልባት ሌሎች የተበተኑ ብዙዎች የሚማሩበት እድል ሊሆን ይችላል ግን ተጠቀሙበት እድሉ ሊያገኝም ዛሬ በመትኖራችሁ ያንዳንዱ ደቂቃ የኢትዮጵያ ህዝብ ለማስተማር የሰላምን ሀያልነት ለማሳየት የመጨረሻው ዘመን ላይ መቆማችሁን በሚያረጋግጥና ሰው ወደ ቀልቡ ወደ ልቡ እንዲመለስ በሚያደርግ መንገድ አሉ የሚባሉ ችግሮች ለዛይ ሳይሆን ለነገም ለልጆቻችን እንዳይተርፉ በሚያስችል አቋሁን ውይይታችን ሰላማዊ ፍቅር የሞላበት እና ወደ አንድነት የሚያመጣ እንደሚሆን ተስፋ ያደረኩ መድረኩን ለእናንተ ሰጣለሁኝ በእናንተ በኩል ንሱ ጉዳዮች ካሉ እንሰማለን መግዛብየር ስም አመሰግናለሁ ክብር ጠቅላይ ሚኒስትር ክብራን ሚኒስትሮች ብፁዓን ሊቃነ ጳጳሳት የሀገር ሽማግሌዎች ስለ ተፈቀደልኝ መድጋሚ አመሰግናለሁ እንግዲህ በቤተ ክርስቲያን ወይም መጽሐፍ ቅዱስ እንደሚነግረን ምክር ሰናይት ለኩሉ ዘይገብራ መወያየት መነጋገር መልካም ነው ለኩሉ ዘይገብራ ተወያይተው ተነጋግረው ወደ ስራ ተርጉመው መቀረፍ ያለበትን ቀርፈው መስተካከል ያለበትን ነገር አስተካክለው ተደማምጠው ተግባራዊ ካደረጉ መወያየቱ ጥሩ ነው የሚል የእግዚአብሔር ቃል አለ። ስለዚህ ክብርነቱ በዚህ ቦታ ላይ ተሰብስበን እንድንወያይ እንድንነጋገር ባሉት ችግሮቻችን ላይ ውይይት እንድናደርግ ስለፈቀዱልን ያመሰግናለሁ። እንግዲህ ችግሮች እኛ በቤተ ክርስቲያን ውስጥ በአገልግሎት ላይ ችግር አለ ብለን የበኩላችንን ማስተዋጽኦ ለማበርከት የሚገባውን ያምናለሁ። እንግዲህ ውግዘቱ ብነሳና ወደ ችግሮቻችን ወደ ውስጥ ገብተን መነጋገር ብንችል ጥሩ ይሆናል ያስባሉ። አንድ ይሄ ነው አንድ ነጥብ። ሁለተኛው
ب ወደ ውይይቱ እስከገባን ነው የሚሆነው ያኛው ህዝቡ የሚፈልገው ሲፈልግ የኖረ ሲጠይቅ የኖረው አሁን እኛ ባደረግነው ጥረት ጥያቄው ተመልሷል ያ የተመለሰውን ጥያቄ የህዝቡ ጥያቄ ከግለሰቦች ከኛ አልፎ ወደ ህዝብ ውስጥ ገብቷል የህዝብ ጉዳይ እሹ ሆኗል እና ህዝቡ በእጁ አስገብቶታል መቼም ከዳር እስከ ዳር ተደረገ ነው አንድነቱም የመጣበት ነው ሰላሙም የተገኘበት ነው ወቅናም እንደ ታምር ነው ተብሎ መውሰድ ይቻላልና ይሄ ነገር ተጠናክሮ ወደፊት በሚቀጥልበት መልኩ ለመነጋገር በዚህ ጉዳይ ላይ ድርድር ይኖራል ብለን በእኛ በኩል ድርድር በዚህ ጉዳይ ላይ ያደረግነው ነገር ወደ ኋላ ይመለሳል ብለን አናምንም መጀመሪያ ውግዘቱ መነሳት ስላለበት በዚህ ጉዳይ ላይ መልስ ሳናገኝ ወደ ሌላው ስመግባቱ ትንሽ ይከብደኛልና እሷቆማ ዘርስተል ውግዘቱ ይመለከት ሳናስብበት የቀረነው ጉዳይ አይደለም እኛ አስበን የነበረው እኛ ሳንገባበት እናንተው በከበረ ቦታችሁ በለመዳችሁበት ቦታ እንድትነጋገሩ ነበር ያለ ማድረግ ግን የውግዘቱ ጉዳይ በመሃል ያለው ቅራኔ ካልተፈታ ያስቸግራል ሲባል ነው የመጣችሁት። እዚህ እናንተ ጉዳዮቻችሁን የምታቀርቡት ለኔ ወንድሞቻችሁና ለሀገር ሽማግሌዎች ነው። ይሄ ነው ጉዳያችን ይሄ ነው ጉዳያችን ይሄ ነው ጉዳያችን ትላላችሁ። አባቶች ደግሞ ይሄ ጉዳይ ይሄ ነው ይሄ ነው ይሄ ነው ይላሉ። ሁለቱን ከሰማን በኋላ ወይ ውግዘቱ ይቀጥላል ወይ ደግሞ ጉዳዩ የሚፈታ አግባብ ከሆነ ውግዘት ተነስቶ ወለመዳችሁበት ቦታና ክብር በድሮ መንፈስ ተነጋገራላችሁ ለየብቻ እናገናችኋል። የሀገር ሽማግሌዎችም በጋራ ያገኘናችሁ ዛሬ ነው። እናንተ ስትሉ የነበሩት ነገር ከነሱ سنሰማው ሌላ ሆኖ እናገኘዋል። ከነሱ ምንሰማውን እናንተ ጋር سنሰማ ሌላ ሆኖ እናገኘዋል። ለዚህ ነው ሁለታችሁም ባላችሁበት ምንድነው ዋና ዋና የናት ጥያቄ ወደዚህ ጉዳይ ያስገባችሁ ዋና ዋና ጉዳይ 1 2 3 4 ትላላችሁ። ከዚያ እነሱ ደግሞ በዛ ጉዳይ መልስ ይሰጣሉ። እኛ የሚሰማንን ሰጀስት አድርገን መጨረሻ አሁን አባታችን እንዳሉት በለመዳችሁት ስርዓት አግባብ የመጨረሻ ውጤት የሚሆነው በቤታችሁ ነው እና ያን አልዘነጋ ነው። ለምን ታዲያ ቅድሚያ እኛውን አላደረጋችሁም ያሉኝ እንደሆነ አሁን አባናት ናይል ቃል እንዳካፈሉን አዳም ሲሳሳት ያው ከነበረበት ክብር ከነበረበት ቦታ ውጣ ያለው አምላክ መጨረሻ አዳምን ወደ ቦታ ለመመለስ ሲፈልግ እንደዚህ ጠርቶ ተዋይቶ ሳይሆን ራሱን አዋርዶ ራሱን ጥሎ በማይገባው ተገኝቶ ነው አዳምን ያዳነው አይደለም። ስለዚህ አሁን እናንተ ባለፈው ተወጋግዛችኋል። ዛሬ ከሁለታችሁ ምፈልገው አምላካችሁ እንድትመስሉ ነው። ራሳችሁን አዋርዳችሁ ዝቅ ብላችሁ ወንድማችሁ እንድታቅፉ ነው እንጂ አዳም ወርቀሃልና ወርቀህ ቅርም ይባል ያልተመራችሁትን ያላስተመራችሁትን ነገር ዛይለኛ መንገድ አስችሉ። መውደቅ አለ መነሳት አለ። ግን መነሳት የሚኖረው የበለጠው ጉልበት ያለው ኃይል ያለው ራሱን ዝቅ ሲያደርግ ነው። ይሄን ያስተማራችሁት እንጂ በውግዘት በውግዘትማ ቀጠፍተን እንቀር ነበር። አውግዞ አልቀረም ራሱን ዝቅ አድርጎ ወድቆ አነሳን። ያንን ነው ከእናንተ ምንፈልገው ዛሬ። እና ውግዘት ይነሳል እርቅ ይሆናል ኦርቶዶክስ ከነበራት ክብር ከነበራት አንድነት ብላ ተጠናከራለች። የእናንተ ጥያቄዎች የህዝብ ፍላጎት የምትሉትን ደግሞ ለመመለስ የሚያስችል ብቃት አላት ቤተክርስቲያን። እሷም ማትመልሰው በግል ነው የሚመልሰው ጥያቄ የለም። ጥያቄው የጋራ ከሆነ ቤተክርስቲያን ለመመለስ በቂ ብቃት አላት። ታሪክም አላት ብቃትም አላት።
بزيا منفس بنويا يترونو ميونا كادمن اند بروتيكينيا كادمن يتاك اسكمتن نغغر ايهونم بنغراچن لاي طارا لبا ياسفلغم بقى يالفو الفو اللهون بنصحنا شجروچون بيچا نانسانا شجروچ تتوايتن زاري يفتاون زاري ينفتالن زيو سرعات يالو حق يالون انا نغن يفتاون نغن فتالن كنغيودا يفتاون كنغيودا ينفتالن وانا بشجرو مغباباتنا شجرون لمفتات دغمو መፍቻ መንገድ ሮድ ማፕ ማስቀመጥ ነው እንጂ የሚያስፈልገው ምን የሚያደረድር ጉዳይ አለ አገር እንደው ባለቤት አለው አገሬ እናንተ አይደለም አንሰጣችሁም ቆይ ኢትዮጵያን ኢትዮጵያ እኮ ባለቤት አላት ምን የሚያደረድር ነገር የለም ሁለታችሁም ሩጫችሁ መሆን ያለበት የሰማዩ መንግስት መውረስ የሚገባቸው ነፍሳት እንዳይጠፉ ማድረግ ነው ሌላ አላማ አይላችሁ እና በዚህ መንፈስ ያላችሁን ዋና ዋና ጉዳዮች አንሱና በእነዚያ ተያይተን እንዴት እንደምንፈታ ሮድ ማፕ እናስቀምጣለን። በጣም አመሰግናለሁ ክቡር ጠቅላይ ሚኒስትር። እንግዲህ ወደ ችግሩ ለመግባት ሞክራለሁ። እንደ እግዚአብሔር ፈቃድ እንግዲህ ከጥንቱ ከመሰረቱ ለማንሳት ሞክራለሁ። ማላበዛም ዋና ዋና ነጥቦችን ለማንሳት ሞክራለሁ። ክርስትና ወደ ኢትዮጵያ የገባው በታች በህዝቡ በኩል ሳይሆን በላይ በነገስታቱ ባገሪቱ አማሪዎች በኩል የመጣ በመሆኑ ባንዲ በኩል ያለ አንዳች ደም ጠብታ በአዋጅ መልክ በትእዛዝ መልክ ከነገስታቱ ወዲታች መውረዱ በሰላማዊ መንገድ ህዝቡ እንዲቀበለው የማድረግ አስተዋጽኦ ሲኖረው በሌላ መልኩ ደግሞ ክርስቶስ በቤተ መንግስቱ የገባው ክርስትና በቤተ መንግስቱ ውስጥ ታንቆ ነው የቀረው ወደ ታች ለህዝቡ አልደረሰም ለዚህም ደግሞ ካባ ላንቃ እየተሸለሙበት ርስት ጉልት እየወሰዱበት በቤተ ክህነቱ በቤተ መንግስቱ ነው የቀረው ወደ ታች አልደረሰም ወደ ታች ለህዝቡ ቢወርድ ኖሮ በወለጋ ቦርደር ጠረፍ ላይ ያሉ የወለጋ ህዝብ ወደ ሌላ እምነት ውስጥ ባልገቡ ነበር ተብሎ በሙራን ይነገራል። ስለዚህ በዚህ አይነት ወደ ኢትዮጵያ የገባው ክርስትና ወደ ታች ወርዶ ለህዝቡ ፍሬ ሳያፈራ ወይም ደግሞ በእሾ ውስጥ የወደቀ ዘር በእሾ የታነቀ በቅሎ ማፍራት ያልቻለ ሆኖ ቆይቷል። በዚህ ብዙ ህዝብ ቅሬታ አለው ሃይማኖቱንም እንዲጠላ ከዚህም እንዲወጣ ተደርጓል። ሃይማኖቱንም የሚመሩ የሚያስተዳድሩ ካንድ ወገን ብቻ ካንድ አቅጣጫ ያሉ ሰዎች ብቻ ሆነው ቆይቷል። ለብዙ አመታት የቆየ ጉዳይ ነው። ይሄ የኢትዮጵያ ህዝብ ያወቀው ጻህ የሞቀው ጉዳይ ነው። እንግዲህ እስከኛ ድረስ ይደርሷል። ከዚህ አንጻር ወደ ኢትዮጵያ በኢትዮጵያ ታሪክ ወደ ኢትዮጵያ ወደ ስልጣን የሚመጡ የሀገሪቱ አማሪዎች ሆነው ወደ ሀገሪቷን ለመምራት ወደ ስልጣን የሚመጡ ማለት ነው ቤተ ክርስቲያኒቷን ነገስታቱ እየተቀቡ ሲሶ መንግስትም እየሰጡ በሰላማዊ መንገድ አብሮ ሲሰሩ ቆይቷል። ከዛ በኋላ የገቡት ደግሞ በጉልበትም ቢሆን አፍኖ በመያዝ ሲጠቀሙ ቆይቷል። የኢትዮጵያ ታሪክ ከነገስታቱ ጋር የነበረች ቤተክርስቲያን ሌሎች ባለስልጣኖች ደግሞ የነገስታቱን ስርዓትና ህግ ማይደግፉ ሲመጡ በጉልበትም ቢሆን ገብተው ቤተክርስቲያኒቷን ሰውን ህዝቡን ያዘች ስለሆነ ይዘዋት ቆይቷል እስካሁን ድረስ ማለት ይሄ እንግዲህ በኢትዮጵያ ታሪክ ግልጽ የሆነ ጉዳይ ነው። አሁን በክብርነቱ ዘመን ወነተኛ ዲሞክራሲ ነጻ የሆነ ለቤተ ክርስቲያን ለዚህ ቻይማኖት ሰጥቷል። በዚህ እናመሰግኖታል። የተበታተኑትን ሰብስቦ ወደ አንድነት አምጥቷል። የተጣሉትን አስታርቋል። ቤተክርስቲያን ተዋደጋ ላይ ወርቃ ነበር ያንን
ملسو ودا عندي لا بمامطات اوحدوال بزي باونتو بيتا كريستيان تامسغنالچ ايتوبيا حزبم يامسغنوتال نغرغن مندنو يهونو ميزاناوي يهون اسرار ببيتا كريستيان است يهلم ميزاناوي يهون اسرار يهلم قدم يلمناغر اند تناغركوت كاند اقطاچا يالو سوچ اند قوانقوا تناغار يهونو سوچ بيچا ميبزوبت بيتا كريستيان بمهونو بيتا كريستيان ثلاث نغاروچ يتيزالچ አንዱ sultaan ነው በስልጣን sultaan ላይ ወጥቶ ማስተዳደር መምራት ነው ሁለተኛው የኢኮኖሚ የገንዘብ ክፍፍል ነው በስልጣan ወነተኛ ወይም ፍትሃዊ የሆነ የስልጣን እኩልነት በቤተ ክርስቲያን ውስጥ ይል በዚራገድ ወደ ቤተ ክርስቲያን ወይም ወደ ቤተ ክርስቲያን ታሪክ ውስጥ ብንገባ ወይም ደግሞ መጽሐፍ ቅዱስ ውስጥ ብንገባ አባቶቻችን ሐዋርያት እኮ ዓለምን አስተምረው ዓለምን ስለውጡ የሰፈራቸውን ሰዎች ሰብስበው አልሄዱ በእውነቱ ካሁን በሄዱበት በተመደቡበት ሀገር አስተምረው ለውጡ እዛው ከዛው ልጅ አውጥተው አጥምቀው አስተምረው ጳጳስ አድርገው በህዝቡ ላይ በተወለደበት ህዝብ ላይ እንዲያስተምር አድርገዋል ቅዱስ ጳውሎስ ጢሞቴዎስን ከአይዛብ እምነት አስተምሮ አሳመኖ አጥምቆ በዛ በህዝቡ ላይ ኤጲስቆጶስ አድርጎ ነው ያለፈው ቲቶንም እንደዛው ደቀ መዝሙር ቲቶንም እንደዛው ከሌላ እምነት መልሶ አስተምሮ በህዝቡ ላይ ያገሩን ሰርዶ በሀገሩ ባሌ ይላሉ አባቶቻችን እንኳን ሲተርቱ ጸባዩም ባህሉን ስለሚያውቅ ህዝቡም ደግሞ ልጃቸው ወጥቶ አባስ ይሆን ቄስ ጳጳስ ሆኖ ሲማራቸው ሲባርካቸው ይቺ ቤተክርስቲያን ይቺ ሃይማኖት የኛ ናት ይላሉ ይቀበላሉ ይወስዳሉ ይደግፋሉ ቤተክርስቲያኑ አንድነት የሃይማኖቱ አንድነት ይጻናል ማለት ነው አባቶቻችን በዚህ መልክ ነው የሄዱት በዚህ በሀገራችን ግን የሚታየው ነገር እንደዚህ አይደለም በእውነቱ ለምን እንደ አባትነቱ ከሆነ ከህዝብ ጋራ ተዋይዶ የዚህ ህዝብ ልጅ እንዲወጣ ዲያቆን ቄስ ጳጳስ እንዲሆን የማይፈልግበት ምክንያት ምንድነው? እና ስለዚህ ሰው ምንድነው ያደረገው? ከሃይማኖቱ መውጣት ወደ ሌላ መግባት ነው የመረጠው። እንግዲህ ቤተክርስቲያን አንዲት ትባላለች። አንዲት ቤተክርስቲያን አንዲት ሃይማኖት አንድ ሲኖዶስ አንድ መንበር እየተባለ ይነገራል መነገሩ አይከፋም ጥሩ ነው በተግባር ግን ካልዋለ ምን ዋጋ የለውም ቅድም እንደተናገርኩት ነው ውይይት ተወያይተው መለያየት ብቻ ሳይሆን የተወያዩትን ነገር ስራ ላይ አድርጎ የሚፈጽሙት ከሆነ ነው ጥሩ የሚሆነው እና አንዲት ቤተክርስቲያን ናት አንድ መንበር ነው አንድ ሲኖዶስ ነው ብሎ መናገር ብቻ ሳይሆን አንድ እንዲሆን ወደ ታች ወርዶ ስራ መስራት ይጠይቃል በተለያዩ ቋንቋዎች ማስተማርን ይጠይቃል የተለያዩ ብሔር ብሔረሰቦች አባት ሆነው በሲኖዶስ ውስጥ አባል ሆነው ለህዝባቸው አገልግሎት እንዲሰጡ ማሳተፍን ይጠይቃል ይሄ አልተደረገም አንዲት በሌላ መልኩ አንዲት ቤተክርስቲያን ነች እየተባለ በአንድ አቅጣጫ ያለችው ቤተክርስቲያን በጥሩ አስተዳደር ትመራለች ምሳሌ ማንሳት ይችላል አንዳንድ ብፁዓን አባቶቻችን ቀደም ያሉ በእውነቱ የሸመገሉ ያረጁ ሲደክማቸው እኛ መንቀሳቀስ አልቻልንም እንደልባችን ተንቀሳቀስን ህዝቡን ማስተማር ስላልቻል ረዳት ያስፈልገናል ይብለው ለቅዱስ ሲኖዶስ ከህዝቡ ይወጣው ህዝቡ የሚያውቀውን አከባቢን የሚያውቀውን ያወጡ ያሾሙ አሲስታንት ወይም ረዳት ጳጳስ ያደረጉ የሚኖሩ አሉ ባንድ አቅጣጫ ነው በሌላ በዚህ በኦሮሚያ እና በብሔር ብሔረሰቦች አከባቢ ደግሞ ያለው አንዱ ሊቀ ጳጳስ አምስቱን አገር ይዛል አንድ አምስት አገር ስብከት ይዛል ይመራል ያስተዳድራል
እንዲህ አይነት አሰራር ስሙ ቤተክርስቲያን አንዲት ናት ነው የሚባለው አንድ መንበር አንድ ሲኖዶስ ነው የሚባለው ስሙ ነው ግብሩ ግን የተለየ ነው ስራው ስለዚህ እንደዚህ ያሉ አሰራሮች እየበዙ ሲሄዱ ህዝቡ ጥያቄ ያነሳል በተለይ አሁን ያለው ዲሞክራሲ በኢትዮጵያ ውስጥ በየታየበት ዘመን በመሆኑ ጥያቄ ጠይቃል ሰው በቋንቋ መገልገል ይፈልጋል በነጻነት እኛስ ከኛ ውስጥ ቄሶች ጳጳሳት ለምን አይወጡም ብሎ ይጠይቃል አከባቢያችን ያሉት የልማት ስራዎች ለምን ገንዘቡ ኢኮኖሚው ወደ ሌላ ለምን ይሄዳል እኛ የራሳችን ለምሳሌ ቅዱስ ቁልቢ ገብርኤል አሁን ከፍተኛ ገቢ ያለበት ገደብር ነው እና አከባቢው ግን አለማ በብፁዕ ወቅዱስ አቡነ ጳውሎስ ጊዜ ሃይ ስኩል ተሰርቷል በእውነቱ ነፍሳቸውን ይማርና ለአከባቢው ህዝብ ሃይ ስኩል ተሰርቷል እናስታውሳለን ከዛ ውጪ ህዝቡ አይጠቀምበትም ወደ ቤተ ክህነቱ ነው የሚመጣው በዛ ቦታ ላይ የሚቀመጡትም ደግሞ ገንዘቡን ሰብስቦ ወደ ላይ ማቀበል የሚችሉ ናቸው እንጂ ለህዝቡ የሚሰሩ አይቀመጡም ቆልፍ ቦታ ስለሆነ ስትራቴጂክ ቦታ ነውና እንዲህ አይነት አሰራሮች ህዝባችንን እየጎዳ ስለሆነ ብዙ ብዙ ነገሮች ስላሉ እኔ ለማሳጠር ሞክራለሁ በዚህ ምክንያት ጥያቄ እየተነሳ ነው ጥያቄዎች ተነስተው ሲጠየቁ ቆይተዋል ማመልከቻዎች ገብተዋል ቅዱስ ሲኖዶስ በቅዱስ ፓትርያርኩ መርተውበታል አጀንዳ ተደርገው በመላተ ጉባኤ ታይዘው መመሪያ ከተሰጠባቸው በኋላ እንደገና የት እንደገቡ እነዛ አጀንዳዎች እንዴት እንደደረሱ ሳይታወቅ ቀርቷል ከዛ በኋላ እየገፋን ወደ ሚዲያ ነው የወጡት መወጋገዙ መጣ የእንዲያነት ጥያቄ ለመገንጠል ነው በቋንቋ መገልገል የኦሮሚያ ቤተ ክህነት ስትራክቸር መዋቅሩ ተስተካክሎ አከባቢ መልማት በሚችልበት አከባቢ ሰዎች ማገልገል መስራት በሚችሉበት ሁኔታ ይስተካከል ይሆም በአንድ ፓትርያርክ በአንድ ቅዱስ ሲኖዶስ ስር ሆነን በዛ መልክ ቢደረግ ይሻላል ተብሎ የተነሳው ከኦሮሚያ ተነስተው ጥያቄ ውግዘት ተዋግዘው እንደገና ተስተካክሎ ነው እንደገና ታር እንግዲህ አባቶችም አንዱ ክፍል አወገዘ ቀሲስ በላይ በተነሳ ጊዜ ነው ያን ጊዜ አንዱ ክፍል አወገዘ ማለት ቅዱስ ሲኖዶሱ አወገዘ ማለት የኦሮሚያ ብፁዓን አባቶች ደግሞ ማንን ያወግዛል እንዴት እኮ ይሄ የቋንቋ ጉዳይ ነው የመብት ጉዳይ ነው ጥያቄ ነው እንዴት ይሆናል ብለው ሚዲያ ላይ ወጡና ተናገሩ ከነዛ መካከል አንድ አባት ብቻ ናቸው ያረፉት እንጂ ሌሎቹ አሉ እዚሁ ከኛ ጋራ ማለት ነው ማውገዝ አይቻልም ተባለ ከዛ የነገር ተጧጥፎ ወደፊት ልዩነቱን እያሰፋ ይሄዳል በሚል እንስማማለን ቀሲስ በላይም ውጪ ሆኖ ከመከራከር ወደ ውስጥ ይግባና ስልጣን እንስጠውና ወደ ውስጥ ገብቶ ስራውን ይስራ በሚል ሰበብ ስልጣን ተሰጠውና እዛው ገብቶ እዛው ቀረሱ ጥያቄውም ተንጠልጥሎ ቀረ ያው የተወሰኑ ሰዎች ያሉ በርግጥ ቤተክነቱ ሲገቡ አሉ አባቶች እዛ ሲታገሉ የነበሩ ተቀጥሯል በቤተክነት ውስጥ ግን ያ አላማ እንዲቀር ነው ተደረገው በእውነቱ ከሆነ ከዚህ አንፃር ህዝቡ ጥያቄውን ያነሳ አባገዳዎች ሳይቀሩ የሀገር ሽማግሌዎች ሳይቀሩ ምክንያቱም ሪሰርች ሲደረግ ከኦሮሚያ ብቻ ከ15 ሚሊዮን ህዝብ ከኦርቶዶክስ ወጥቷል እና ይሄንን ህዝብ ማዳን ያስፈልጋል በሚል እንግዲህ እኛም አማራጭ በሰላማዊ መንገድ ጥያቄ ሲጠፋ ወደዚህ እርምጃ እንገባ ያደረገን ይሄ ነው ከኔ ተረፈውን ሌሎች ብፁዓን አባቶች ይናገራሉ ነገሩ ብዙ ነው ግን ዘርዝረን ስለማንጨርስ ነው አመሰግናለሁ አለመታደል ሆኖ ትጣሉና ጸባችሁን ቤተ መንግስት ታመጣላችሁ
እኛ የተጣላን አባቶች ጋር ሄደን ተታረቅ በመንልበት ዘመን እናንተ ደግሞ የተጨቃጨቃችሁ የወንጀሎች ሁሉ ባለቤት ታደርጋላችሁ በማናቀው እንዴት እንደጀመራችሁት ለምን ለተቀያየማችሁ ሳናቅ ኢትዮጵያ ውስጥ አሁን ያለው ሁኔታ የሚያመለክተው ይሄን ነው። ብዙ ጣጣ ስላለብን እናንተኛን ማገዝ ነበረባችሁ። ግን ይሁን እንደምታዩት በእናንተ ብቻ ሳይሆን በሁሉም ሃይማኖቶች እየገባን ነው ሸምገል ማነጋገር ግድ ሆኗል። ተመልከቱ ማን ነው ከእናንተ ውስጥ በቃኝ ገዳም ልግባ ብሎ ይጣላ ያለው? ሲሆን ሲሆን ጳጳሳት መጨቃጨቅ ያለባቸው በቃኝ ገዳም ልግባ ነው። በአሁን ዘመን እኮ ገዳም ልግባ የሚል ጸብ የለም። ገንዘብ ነው፣ ስልጣን ነው። ሁለተኛው ኦርቶዶክስ 6 ፓትርያርኮች ሾማለች። ቢያንስ ባለፉት 40-50 አመታት የእናንተ ታሪክና ቁንጮ የሚያሳየው በአንድ ብሔር መያዙን አይደለም። እንደዛ ያሳይም ታሪኩ ጳጳሳትን በሚመለከት በርከት ያሉ በአሜሪካ ሀገር የተሾሙ ጳጳሳት በእርቁ ምክንያት ሲመጡ ካንድ አካባቢ የሚመስል መንገድ አዛብተውታል። ያንን ካመጣው በኋላ በዘላቂነት ደግሞ እንዴት ይፈታ ብዬ አላመላከትኩ። አሁን ግን አባቶች ጋር ተወያይተናል። ከኔ በላይ ኮንሰርን አላቸው እንዲፈታም ይፈልጋሉ። ይሄ ኢንሲደንት ነው፣ ታሪክ አይደለም። በኦርቶዶክስ ታሪክ ውስጥ በአዲስ አበባ ከተማ ውስጥ ሐውልት ያላቸው አንድ አባት ብቻ ናቸው። ለዚህ እምነት ለዚህ ሀገር ሰማዕት የሆኑት አባት ከምንለው አካባቢ ወጡ አይደሉም። ግን ኦሮሞ በቋንቋው መናገር ራሱን ማስተዳደር የሚባሉ መብቶች ሳይመጡ ኦርቶዶክስ ሰማዕት ናቸው እኛ አባት ሐውልት ይቀመጥላቸው ብላ የሁላችንም ፒያሳ ስንሄድ ስናልፍ ስናገድም እናያለን። እና ባላንስ እንጠብቅ። ችግር አለ፣ ይታረማል። ግን ችግሩን ጠቅለን አንድ ቦታ ነው ብለን ካስቀመጥን አንደኛ ታሪክ እናዛባለን፣ ሁለተኛ ለምን እንደተፈጠረ ከመሰረቱ ከስሩ ካላየን መፍትሄውን ለማምጣት እንቸገራለን። የዛሬ አመት ሁለት አመት ገደማ በርቁ ምክንያት የመጡ ሰዎች ያዛቡትን ነገር በፍጥነት ያንድ አካባቢ በሚል ብቻ ከወሰድ ነው ያበላሻል። ሶስተኛው ወንጌል ድንበር አለው ወይ? ምን አለበት ከስዊድን ከአሜሪካ ከጣሊያን መጥቶ ሰው እውነትን የሚያስተምር ከሆነ ምን ችግሩ? እናንተ እንዳላችሁት ሲኖሩ ቋንቋ ማወቅ አለባቸው፣ ባህል ማወቅ አለባቸው፣ ከአካባቢው ሰው ማስተማር አለባቸው፣ ከአካባቢው ሰው እንዲወጣ ማድረግ አለባቸው። ትክክል ነው። ይሄም የሆነው ለአካባቢው ጥቅም አይደለም፣ ለራሱ ለወንጌሉ ሲባል ነው። ኦርቶዶክስ በኦሮምኛ ቋንቋ ኦሮሚያ ውስጥ ማስተማር የሚያስፈልጋት ለራሷ ነፍስ ማትረፍ ስለምትፈልግ በቋንቋ ምክንያት ሰዎች ሳይድኑ እንዳይቀሩ ለማድረግ ነው እንጂ ኦሮሚያ ክልላዊ መንግስት አጠቃላይ ስራውን የሚሰራው በኦሮምኛ ስለሆነ በወንጌል በኦሮምኛ ባለመስማቱ ምክንያት የሚጎልበት ነገር የለም። ያን የምታደርጉት ለራሳችሁ እምነትና ቤተክርስቲያን ስትሉ ነው። ነገር ግን ሰሞኑን በነበረን ውይይት ከነዚህ አባቶች ጋር ቀኖና አያጣላንም፣ ዶግማ አያጣላንም፣ ቃለ እግዚአብሔር አያጣላንም፣ የቤተ ክርስቲያን ታሪክ አያጣላንም። እኛም አባቶች እንደሆኑ እናምናለን። ዘመናቸውን በሙሉ አገልግለዋል ቤተ ክርስቲያንን፣ እነሱም በእኛ ያምናሉ። በመሃላችን ሰይጣን ገብቶ ዋና የጸባችን ምንጭ አድሚኒስትሬሽን ነው እንጂ ወንጌል አይደለም። አንድ ስልጣን ክፍፍል፣ ለምሳሌ በኦሮሚያ አካባቢ ያሉ ሀገረ ስብከቶች በኦሮሚያ ተወላጆች አለመመራት የሚል ጥያቄ አለ። ይሄን ኦርቶዶክስ በደስታ ፈታዋለሁ ብላለች። በርከት ያሉ ጳጳሳት በመሾም በኦሮሚያ ሀገረ ስብከቶች ውስጥ
أروموش عندي مدربو مدرج شجر اللهم بقانونات شجر سكيل لدرس بروميا قام قام استمر شجر اللهم بدستان نرجال مدرج نبربن يمك أكرو أبادو تشالو يترقو متصافو تشالو أما تقولينال كداسيم بركاتا دوكمنت يتحتم يجمع مرو أبادو تشمالو بقول لك كبابي غير ما صفات نبربن يا بالمهنو إني أتقود دانجي تكمل على جيني نبتهم بزو نفس ما دان سيقبان كسرات شنغار كمنتات شنغار هيدم تككلا يدلم يميل أقوام نسمعوتن ياوش ما قلت لكم سلالو كساتكوين يارمون يال غنزب باي ملكات بزو تياكي عنستان نبرنيا يبانك دا دوكمنت سايكر بزرزر متولنال متو عيتانال چگروش نروش لالو بابزان يوغن سنسماي نبرونا ونتو اندادل چگروش ندمو عهون بدنب صوت مدبو تفتشو ماستكاكي عندما يدرك تقباب تنال نزي قد داوش باي ملكت ونطلب من ناقر نزي نباتوش ما مسجن فلقالو لمسالي يوروموز بقوان قوام الناقر اللبت ميلو قد دايلاي كان انت منم يعني ينسى اقوام عليهم كلهم نسوم ما يفلقو نانتا متفلقو عدد لاتشو ولدتم بفتنة ما رقال لبني ميلاقو عمني اللاتشو ما درقني اللباتشو لون جيل ستلو ليلاو من دزيهونا تنش من نانساتشو قدهوش كهزب انصار عند قوانقوا ولد اباتوش كوليج سنبت مرتبيتوش ونجيلين بسفات مصراجات مصفات بزوه قنوش دمو ده فيت انديمتو مازجاجات يميل كهزب قطم يازو قداش في ملكت ببوينت بوينت بالناس كمت بكوليج تكبابتنال بتمرتيف تكبابتنال ببات شموتوش تكبابتنال بقوانقوا تكبابتنال بفاينانس قداي يالون ايتن ابزانيو بزو اندتبالو عدلم ونت لمن ناقر قنش قرم كالة فتشن دنارم ايفن مستنام كالة فتشن دنارم ني تكبابانو نزي قدايوج ونت ما هو كفل لك أشوف بفصل بيني عفيتي هونو أدلوا كل أقوامني الله أشوف بزيه قد دايله بالمن نجا كرا أشوف خالفونه بستكر أنت كادمن تيجي النبرة ألتملسم لا لا أشوف جابي لك ويجزي أملاكنه هون كمرتاس نان تكون أجر ما يتي الله بتشوف بقالنو ليلا ما فيش أمان قد يلا أشوف بقاي ثمرت أوجزي أهونه يهي تمرت أون جزيكم بأقواف ترتن إنديت النفتاون ونجي تنان تلتفت تامنا بتنان تنا كرفي زاري اللون شجر الفتا ما يبال بيفتا تنان تترون برا تنان تكالونس زاري فتا إنن تدلني وش ناتشو المتا متو بيهونس كركونا قربومل زاري كالفتا نس كساعات كمتا قدا تشوف الله نتنانتنا من نايبت من قد عندنا أونت ولتنا نقل مفتات بيكون ترونه ني أونت ولا من نقدر نسوق أو تجنا نيوبت كتر سلنا أنت سين نقدرو يلا تشوف فكر سجل توساي من تنو نيسوتش مياك أي ما تشوف نزيكو هنا أسراس من ثامت أباسون ونداقل قدولا مسألة أباتي نيالك ما هو نيوكوت ندم تصبوت أدلهم ندم تصبوت تلاشى ندم تصبوت كفات يلهم قط الله عندن دو إني وندم يالو لمن ساين نجري إني سالك سالم مخاكر إني أنت لوين ميل الله إيه كوي فكرنو وندم يا كورفال عندن دو دم منجستام ما كرتشونو ويسر رتشوت ميل الله لمن سالينيا أنا كمية وندم تاكوت يسمعنا نجري يلهم بزي منجد بالنعيش على موي سلنا أنت بزوند الناك سلنا أنت أسفل لاجينة الدنمار يا درجون نسونا تشونج إن أنت على تناقرا تشونك دياقلكن على لا تشون بس يا من فس بالنعي وش على إنجي قام قاو يا عجلسوك تشو ما توش بين ملكت جنزب بين ملكت ما عيت شالل تنشكف في على الندلة بس زي مكنيات ميسة بس تبو جنزب إنك شوالتر يا مراكل الدنمي فلت نريبورتك الربو ይሄ ችግር ካለበት በዳታ ማየት ይቻላል በኋላ እንደምን አስበው ነው ወይ ቁልቢን በይመለከት
እኔም አንስቻለሁ እናንተም ወደፊት ማየት ያለባችሁ ጉዳይ ነው። በአንድ በኩል ቁልቢ በርከት ያለ ገንዘብ ከተሰበሰበ ቁልቢ ብቻ እንዲቆይ ማድረግ ሀብታም ቁልቢ ብዙ ደሃ ቸርች ቢኖር ለእናንተ ወንጌል ስርጭት አይመችም። እኔ እንደሰማሁት ይቅርታ ይደረግልኝና አንዳንድ ቤተክርስቲያን ከገንዘብ እጥረት ምክንያት ቅዳሴ ሁሉ ማይደረግበታል አሁን እና ቁልቢ ገንዘብ ካለ አዲስ አበባ ገንዘብ ካለ ባህር ዳር ገንዘብ ካለ ለነዚህ ቤተክርስቲያኖች ሄዶ ስራቸው እንዲሰሩ ማድረግ ግዴታቸው ይመስለኛል። ፌርነስ የለውም ሚለውን ግን አስተራር ማበጀት ከሁሉም እንዴት ይሰበሰባል በምን ስርዓት ይከፋፍላል ሚለውን ልክ እንደኛው መንግስትም እኮ ከሁሉ ክልል እኩል አይሰበስብም። ከሰበሰበ በኋላ ፌዴሬሽን ወስዶ ቀመር ሰርቶ በፓርላማ አጽድቆ መልሶ ደግሞ ለክልሎች ይመደባል። ያን አስተራር ካሁኑ ትምርት ወስዳችሁ አስተራር ማበጀት ይቻላል። እንዴት ይሰበሰባል እንዴት ይቀመራል እንዴት ይሰራጫል። ዋናው ግን የመንግስታት ስራ ብዙ ሀብት ካለበት ቦታ ሀብት ወደ ሌለበት ሪዳይሬክት ማድረግ ነው። ለምሳሌ ከሀብታሞች ቦታን ሰበስብና ሀብታም ባሉ አካባቢዎች መንገድ እንሰራለን። እነዛ አካባቢዎች መንገድ ራሳቸው ስሩ ይባሉ አይችሉም መስራት። ቤተክርስቲያን እንዲህ ይመስለኛል ሳስበው ገንዘቡ ለግል ጥቅም እንዳይውል ለጥፋት እንዳይውል ሲባል ስርዓት ማበጀት አስፈላጊ ቢሆንም ገንዘብ ካለበት አከፋፍሎ ወንጌል ማስተራጨት ብዙ ጉዳት አያመጣም። ዋናው ይመስለኝ አድሚኒስትሬሽን በሚመለከት በመፈራራት በመከባበር በአባትነት ስፕሪት ህግ ሊበጅላቸው የሚገቡ ጉዳዮች የጎዳደሉ ያሉ ይመስለኛል። እነሱም አይጥሩ ነው። ሰው እንዴት ይሾማል? ሰው እንዴት ይመደባል? ሰው እንዴት በስራው ይታገዛል? ፋይናንስ እንዴት ይሰበሰባል? እንዴት ይከፋፈላል? ይለውን ያሁኑ ሁኔታ ትምህርት አድርገን ባለሙያም ተጠቅመን እናስተካክለው። ነገር ግን አንስተናቸዋል እነዚህን ጉዳዮች። እውነት ለመናገር እዚህም ያልመጡ አባቶች በዚያ መንገድ ማድረዳቸው እነዚህን ጉዳዮች ሳነሳ የነበራቸው ቅናት የነበራቸውን ሁኔታ ሳይ ታዲያ ለምንድነው እነዚህ ሰዎች በዚህ ሁሉ ይግባቡ ከሆነ የሚል ነው የመጣብኝ። አቡነ አብርሃም አቡነ ጴጥሮስ በተደጋጋሚ ተገናኝተናል ሰሞኑን። እውነቴንም ነግራችሁ በቋንቋ ጉዳይ በየሀገር ስብከቱ ሩብኛ ተናጋሪ በመሾም ጉዳይ ዲፈረንስ የላቸውም። ትናንትና ንንተው ዛሬ ዲፈረንስ የላቸውም። ሁለቱም ደግሞ አታችመንት አላቸው እና ግድ የላችሁም ነገርየውም በሰከነ ጥበብ ባለበት መንገድ ማየት ይሻላል የሚል ሀሳብ ቀድሜ ላንሳብዬ ነው። ከዛ በጉድለው ነገር ደግሞ አባቴ ይቀጥላል። አትከፈልም ሃይማኖቴ፣ አትከፈልም ሃይማኖቴ፣ አትከፈልም ሃይማኖቴ፣ አትከፈልም ሃይማኖቴ፣ አትከፈልም ሃይማኖቴ፣ አትከፈልም ሃይማኖቴ። ከጥንት የወረስኳት እናትና አባቴ፣ እናትና ትምክቴ፣ የስጢዋ ማርያም እናትና ትምክቴ፣ አትከፈልም ሃይማኖቴ፣ አትከፈልም ሃይማኖቴ፣ አትከፈልም ሃይማኖቴ፣ አትታደስም ሃይማኖቴ። አትታደስም ሃይማኖቴ፣ አትታደስም ሃይማኖቴ፣ አትታደስም ሃይማኖቴ።